ክቡራትና ክቡራን ሞቅ አርጋችሁ ተቀበሉኝ። እስኪ ከበርካታ ዓመታት በኋላ ነው ከካናዳ የመጡት። ብዙም እናቃቸው፣ በተለይ ቀደምት ብዙ ትውልድ ያቃቸዋል ስፖርት በማሰራት ግርማ ቸሩን እስኪ ተቀበሏቸው። ጋሽ ግርማ ወደ መድረክ ባቆ። ጋሽ ግርማ እንዴት ነውት? እግዚአብሔር የተመሰገነ ይሁን። ከርሶ አሁን እኔ ነኝ ሽማግሌ የምመስለው? እንደሰምታ አው እንግዲህ ይሄንን እንኳን መቼም ከላይ ስንታ ያንድ እንመሳሰላለን። ይሄ አው ያረው ሌላው ነገር ደግሞ በእውነት የኛ ባህል ቁንጮ ጋሜ ጉድሩ ይሄን ሁሉ ለዓለም አስተምረናል። የመላጨቱ ሙኔታ ዓለም ከኛ ወሰደ እንጂ እኛ ከሌላው ዓለም አልወሰድንም። አሁን ብዙ ዓለም ላይ ስፖርተኞችን ስትመለከት አዎ ጸጉራቸውን እየተላጩ እንደ ፋሽን ይወስዱታል። እና ያም ራሱ የኛ ባህላችን ታሪካችንን ተካፍለውናል ማለት ነው። ስለዚህ መላጣነት የኛ ነው። የኛው ነው። ጎሽ በጣም አሪፍ ነው። እንዴ ጋሽ ግርማ አስደሰኔ። ያው ቸርስ ብያለሁ። እሺ እንኳን ደህና መጡ። አሜን አሜን። 87 አመቶት ነው አሁን? አዎ አዎ 87 አመቴ ነው። 87 አዎ። እንግዲህ ወደፊት ደግሞ እግዚአብሔር መቼም እድሜና ጤንነት የሚሰጠው ፈጣሪ ነው። በፈጣሪ ደግሞ የሚሰጠኝን ጸጋ አቀበላለሁ ማለት ነው። እጅ ምድቤ ከጤንነት ጋር ለጋሽ ግርማ ምኞት። አዎ በርካታ አመታት ስፖርት ያሰሩ ነበር። ጫት የለም፣ አልኮል የለም፣ ሲጋራ የለም። ጋሽ ግርማ ነው ተሸጥ ነው? አረ እውነት ነው። ምንም የለም። ምንም ሱስ ምንድነው ያለበት? በወጣትነቴ የምግብ ፍላጎት አለ። በወጣትነቴ በምንም አይነት በምግብ የሚወዳደረኝም አልነበረም። የምግብ ሱስ ነበር። የምግብ ሱስ ነበር። አሁን በልቼ አሁን ይርበኛል። ለምን? ቀኑ ሙሉ ስሮ ስዘል ስጫወት ነው ሙሉው። ስፖርት ስራ ነው ሙሉው። እና በዛ ምክንያት እምሰራው ደግሞ አላማ ኖሮኝ ነው፣ በጊዜያዊነት አይደለም። አሁን አንዳንዱ ሰው በጊዜያዊነት የሚያደርገው አለ። እኔ ግን ያ ከኔ ህይወት ጋር አብሮ የተያያዘ ነው። እኔን እንዲተኩኝ ደግሞ ብዙ ወጣቶችን ፈጥራለሁ ብዬ ነው ያኔ። እኔ ምናልባት በኢትዮጵያ ቴሌቪዥን እናንተ ልጅ ነበራችሁ፣ ስፖርት ያሰሩ ነበር። ስንት ሰዓት ላይ ነበር? አዎ እንግዲህ ወደ ምሽቱ ላይ ነው። ስንት? 12 ሰዓት ላይ? 12 ሰዓት ላይ ዱብ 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 ይላሉ እንዴ? ያኔማ እንግዲህ ዱብ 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 በሉ ነበር። አዎ። እና ረጋ ብሎ ነው የሚጀመረው። እየጋለ ይሄዳል እየጋለ ይሄዳል እየጋለ ይሄዳል እየጋለ ይሄዳል። እንደዛ ተከታይ ነበርውት በደንብ ስፖርታቱ ያን ይሰራ ነበር እንዴ? ነሽ ነበር እንግዲህ። ይሄ ከተነሳ በኢትዮጵያ ሬዲዮ ነው መጀመሪያ ስፖርት ማሰራት የተጀመረ። ማሰራት የጀመርኩት በ19 ስንት? እሱ በ1950 ውስጥ ነው። ማዘር አልተወለደች ወይ? አሁን ሲስቁ ያዩት ነው ጋሽ ግርማ ሙሉ ጥርስ እንዳለ ነው። 87 አመት። ክብር ምስጋና ይግባው ለፈጣሪ። ወንዴ በጣም አስደሳች ነው። እስኪ የድሮ አንድ ፎቶአቸውን ላሳይና ምናልባት ጋሽ ግርማ ቸሩ በወጣትነታቸው ምን አይነት ገጽታ ነበራቸው ላሳያችሁ። እኔ እንደም ይመስሉት። ዋው! ይሄ አሁንም እኮ አለ አይደል ጋሽ ግርማ? ይሄ እዚህ ጋር አሁን የኔ ቢከፈት አዎ የማጠባ ነው የሚመስለው። ትግራይ እርሶ ግን የሚገርመው አሁንም ስፖርት ሰራሉ። አሁንም ደግሞ በእውነት መቼም በወጣትነቴ ያለውን እንቅስቃሴ አልሰራ እንጂ ከእድሜ ጋር የሚመጣጠን ስፖርት ሰራለሁኝ። አዎ። እና በእግር ጉዞ ማድረጉ እንደገና ደግሞ ትንንሽ ለአቅምና ለጉልበት ለጤንነት የሚጠቅሙ ሁኔታዎችን አከናውናለሁ። እስኪ መደበኛ የሚባሉት ስፖርቶች፣ ምክንያቱም አሁን እኔ ለዚህ ትውልድ እንደ አራያነት እናስቀምጥ። 87 አመታቸው ነው እንደምታዩት።
ምንም አይነት የጤና ችግር የለባቸው አያሞትም እግዚአብሔር ይመስገን ክብር ምስጋና ይግባው ለፈጣሪ ምንም የለም ምንም ክብር ምስጋና ይግባው ሐኪም ቤት ተኝቼ ማላቅም ክብር ምስጋና ይግባው በጣም አስደሳች ይሄ የስፖርት ውጤት ነው እንግዲህ እኔ ያል ጊዜ አለመጠጣት አለመቃም አለማጨስ እኔ በጋሽ ግርማ ላይ እንዳየሁት 87 አመት ሙሉ መቆየት ያለ ሱስ አንደኛ እንዲ ባለ ሙሉ ጥርስ ያረጋል ሁለተኛ አምስት መንግስት ያሳያል አምስት መንግስት አላዩም ጋሽ ግርማ እንዴ በደንብ አይቻለሁ እንጂ እንዴ አቢ እስከ ጠቅላይ ሚኒስትር ዶክተር አቢ ድረስ አሉ አለው እግዚአብሔር የተመሰገነውን እድሜ ከጤና ይስጥዎት ገና ይቀጥላሉ እንግዲህ እሱ እግዚአብሔር ፈቃድ ነው እኔ አይደለም እግዚአብሔር የሚወስነልኝ ቀን አለ ምናልባት ከዛም በላይ ብዙ ልቆይ ይችላልሁ ላልቆይም ይችላልሁ ይሄ እግዚአብሔር ፋንታ ነው እኔ ግን እግዚአብሔር የሰጠኝን ጤንነትና ብርታት እግዚአብሔርን ማስቀየም የለብኝም እድሜና ጤንነት ሲሰጥ ራሱ ደግሞ ሰውየው ራስን መጠበቅ አለበት ከሚጎዱ ነገሮች መቆጠብ አለበት አሁን ቀደም እንደተባለው ከሱስ ይሄ መጠጣቱን አንዳንድ ደካማ ነገሮችን ማድረግ መቆጠብ ይኖራል። በእናንተ ጊዜ የነበረው ወጣት የቀለም ቆርቆሮ እንኳን ጅም ባይሄድ በዚችና በዚች ሲሚንቶ አርጎ የማለት ነገር ነበር። ያሁኑን ትውልድ የኛን ትውልድ እንዴት ያዩታል? ከስፖርት አንፃር። አዎ መቼም በእውነት እኔ መጀመሪያ ስገባ ኤርፖርት ላይ ያየሁትን የኛን ወገኖቻችንን ገጽታ ነው ያየሁት። ስመለከት በጣም ነው ያዘንኩት። በምን ምክንያቱም በእኛ ጊዜ ምግብ ርካሽ ነው። እስከዚህ የሚያሳስብ ነገር አይደለም። በ10 ሳንቲም በ25 ሳንቲም ዶሮ ወጥ መብላት ይቻላል። በ25 ሳንቲም ወጥ ዶሮ ያውን ፒያሳ ውስጥ እና ያኔ አዲስ አበባ ቺምቺም ያለ መንደር ነው። ግን እዛ ጋር እንዲሁ መደዳ ቤቶች ነበሩ። አንዱ ማራቶን ሆቴል የሚል ነው። በ25 ሳንቲም ጥሩ ዶሮ ወጥ መብላት ይቻላል ከእንጀራ ጋር ያውም ደግሞ እንትንም ያለ ብልትም ያለበት አሃ አጥንት ምናምን ያለው ማለት ፈረሰኛ ምናምን እንደዛ በደንብ አለ። ሌላው ደግሞ ትንሽ ከፍ የሚለው እንትን ምንድነው ሆቴሎች ሁሉ የሚሸጡት በ50 ሳንቲም ነው ያኔ 50 ሳንቲም ምግቡ 50 ሳንቲም ነው። እኔ የምበላባቸው ቦታዎች አብዛኛውን ክብረ መንግስት ሆቴል የሚሉት ነበር እና ሰራተኛ ሰፈር ውስጥ ያለ ነው። ያ ከየትም አካባቢ መጥተው እዛ ነው የሚመገቡ ሰዎች። እና 50 ሳንቲም ነው ያ ፓስታል ፉርኖ 4 ማዕዘን ያለው ነው። አንዱ ፓስታል ፉርኖ አንድን ሰው ይመክታል። በዛን ሰዓት ላይ እኔ 5-6 በላ ነበር ያን ፓስታል ፉርኖ። ሰው በአንድ በሚዘረርበት ጊዜ አንድ ለመብላት በሚቸገርበት ጊዜ እርሶ 6 6ቱን በላለሁ። አሁን አንድ ጓደኛዬ ውብሸት የሚሉት በጣም ጓደኛዬ ነው። እሱ ከክብረ መንግስት ምግብ አስተናጋጅ ጋር ይሟገታል ማለት ነው። እሺ 10 ፓስታል ፉርኖ ይበላል አይበላም የሚል ነው። አሁን ይበላል ብሎ እሱ ይሟገታል። እኔን ትበላለህ? አዎ በላለሁ። ታዲያስ እንዴት? ካልበላስ እዳውን ይከፍላል። እሺ አሁን የሆቴል ቤቱ አስተናጋጅ ሹሜ ማር የሚሉት ነበር። እሺ 10ም በትሪ መጣልኝ ማለት ነው። 10ም በትሪ መጣ። እሺ ከሃያ ዳቦ ጋራ ነው። አሁን ያንን 10 ፓስታል ፉርኖ እንደ ሳንዱች ነው የበላሁትና በዳቦ እና ከዛ በኋላ አንድ ውሃ ጠጣሁ። ናና ውሃም ደግሞ ይጠጣሉ እንዴ? ሊትር ውሃ ጠጣለሁ። አንድ እኔ ዋስትና የሚሰጠኝ ነው። እንደውም ለሊት ገና ከእንቅልፌ ስነሳ ወደ ስራ ከመሄድ በፊት 1 ሊትር ውሃ አጠጣለሁ። እና ከዛ በኋላ ወደ ስራ ዓለም ነው የሚሄደው። እና ማጠቢያው ነው እሱ መጀመሪያ። እሱ ማጠቢያው አሁን ያ 10 ፓስታል ፉርኖ ተበላ፣ 20 ዳቦ ተበላ። ከዛ በኋላ በማህበር ነው የሚመስለው ጋሽ። አዎ ትሪው ዳቦ ሲመጣ ትሪውን ሲያይ ባዶ ነው። ጭንቅላቱን ይዞ ብቻ አው ነው ሰው የበላው አጥቶና ያኔ በቃ ይሄ ሰው አይደለም እንደውም ሰው ይበላል የሚል ነገር ሁሉ ሰምሰጠኝ። እና በእውነት አቶ ሰይፉ እኔ እንደው በእውነት ለመናገር የ24 ብር ነው የምንከፍለው ለወር
ይሄ ሁሉ ተበልቶ ኮንትራት እንግዲህ 24 ብር ነው ምሳና አራት 24 ብር ነው የምንከፍለው 50 50 ሳንቲም ነው አሁን እኔ እንትኑ ያልፍብኛል ጊዜው አረ ከንቱ ማለት ከጊዜ ወደ ቀድመው ይጨርሱታል ከንቱኑ በላይ ጨርሰዋለሁ የወሩን በስንት ቀን አይ እሱ በሱ ሰው የወሩን በቀን ደሞዝ ያልቃል በዚህ እና አሁን ይሄ ሲያልቅብኝ ምን መለፈጠርኩኝ እንግዲህ ደንበኞቼ ናቸው እነዚህ ሰዎች የሚችሉኝ ናቸው እና አንድ እንጨት ፈላጭ ነበር የሆቴሉ እሱን 25 ሳንቲም ሰጥና ይጠጣለዋለሁ እሱ ሲሄድ እኔ ሜትር ኩፕ እንጨት ነው ያንን ፈልጣለሁ አው ጃኬቴን አውልቄ መፍለጥ ነው ጣራ ይነካል ያ እንጨት እሺ አሁን የሆቴሉ ባለቤት ይርጋውልዴ ይባላሉ እና አቶ ይርጋውልዴ ሲመጡ እንዴ አረ ይሄ እንጨት ሁሉ ምንድነው ጣራ ነካ ማን ነው ይሄን የሚያደርገው ብለው ሹሜን ነው የሚጠይቁት አስተዳዳሪውን ማለት ነው እሺ እና አረ እንትና ነው ይሄ ግርማቸሩ ነው ይሄንን የሚያደርገው ብሎ እንትል እንዲ ሲያኝ ይመጣና ላበላ ቦኛለሁ አይ አሁን ይሄን ሁሉ ትፈልጣለህ በል እንዴት ነው ብሎ ሂሳብ አልፎበት ነው ጋሽ ይያጣት ምግብ ለሰራ አው እንደገና አዲስ ሂሳብ ይመደብልኛል ማለት ነው ያ ሂሳብ ይሰረዝና እንደገና በአዲስ መልክ እንትዳረጋለሁ ፈለጣ ያኔ ነው የተጀመረው እንዴ